መጋቢት 23 ቀን 2016 ዓ.ም ተመረተ። አንድ መጽሐፍ ለአንድ ተማሪ የሚል ዘመቻ ተጀምሮ ሁሉም የየድርሻውን በመወጣቱ ለቀጣዩ ትምህርት ዘመን የሚረዳ መጽሐፍ ታትሞ ለስርጭት ተዘጋጅቷል። ከዚህ ቀደም የነበረው ጥረት ፈተና እንደነበር የሚታወስ ነው። አሁን ለምሳሌ መጽሐፍ በማይደርስበት ጊዜ፣ በግሩፕ በሚሰጥበት ጊዜ፣ አሁን እንትን የቤት ስራ በሚሰጥበት ጊዜ ግሩፕ ላይ የሚጣሉ ልጆች አሉ። እንጣላለን። ይሄ ዛሬ እኔ ጋር ይደር እንደዚህ እየተባለ እንጣላ ነበረ፣ እንቸገር ነበረ። በጣም ብዙ እንቅፋት አለ። ለምሳሌ አሁን አንዳንድ ሰው እንትን የማይላል ሳያነብ የሚውል ሰዋል። መጽሐፍ ድሮዎች በብዛት አይሰጡ። እዚህ እኔ ጋር እንደዚህ ነው እንደዚህ ደግሞ አንዳንዶች ደም ቀዳደም የሚመልሰዋል አውቆ እኔ አላቅም እሱን የቀደደው እያሉ ቀዶ ይሰጡና ከዛም በኋላ እሱ እየፈራም ሲይዝ ደግሞ ትንሽ ቆይቶ ሲመለስ ማን የቀደደ ሲባል የያዘውን ልጁን የሚያስጠይቁት። ለዛ እሱም ለአንዳንድ ቢሰጥ ይሻላል። ከዚህ በፊት የመጽሐፍ እጥረት እንደነበረ ነው የሚያሳየን ማለት ነው። በብዛት እንቸገር ነበረን። በትምህርት ጥራትም ላይ ተጠያቄ በብዛት ከፍተኛ ተጽዕኖ አሳድሮ ነበረ። ነገር ግን ያው አዲሱ መጽሐፍ ስርዓት ትምህርቱ ቢሻሻልም የመጽሐፍ እጥረት እንደነበረ ነው። ልጆቹም ያው ጥሩ ውጤት ሊያመጡ አልቻሉም። እኛም በበቂው ለልጆቹ የቤት ስራ ሰጥተንም በጥሩ ሁኔታ ሰርቶ ለማምጣት ለማቅረብ ተቸግረዋል። ብዙ ትምህርቶች ሲጠይቁ ነበረ። ከዛ እጥረት ተነሳ አብዛኛው ሶፍት ኮፒ ሲጠቀሙ ነበረ። ለዛ ደግሞ ለተማሪዎች አብዛኛው ያው ሞባይልም ስለሌለ በብዛት ሲቸገሩ እንደነበረ ነው የሚያሳየን። ከዛ አንጻር ተነሳ ከፍተኛ ትንሽ ተጽዕኖ ነበረ። አሁን ግን መጽሐፉ አዲስ መጽሐፍ የታተመው ቀጥታ ለተማሪ ሁሉም መዳረስ መቻሉ እና እዚህ መድረሱ በጣም ትልቅ ለውጥ እና ትልቅ የትምህርትም ላይ ጥራት ላይ ጥሩ ተጽዕኖ ያሳድራል የሚል ግምት አለ። በክልሉ ርዕሰ መስተዳደር ሀሳብ አመንጭነት አንድ መጽሐፍ ለአንድ ተማሪ በሚለው ዘመቻ ጥሩ ውጤት የመጣ መሆኑና ለአብነትም እንደ ወላይታ ዞን ከ75 ሚሊዮን ብር በላይ ተሰብስቦ ለቀጣይ ትምህርት ዘመን በቂ የትምህርት ግብዓት ለስርጭት መዘጋጀቱ ተገልጿል። በ2017 632,000 ተማሪዎችን ለመቀበል ታቅዶ እስካሁን ከ1000 በላይ ተማሪዎች መመዝገብ ተችሏል። በ2017 ለምንቀበላቸው ተማሪዎች ከ300 ሚሊዮን ብር በላይ የሚያስፈልግ ሲሆን በኮሙኒቲ ርዕሰ መስተዳድሩ ሀሳብ አመንጭነት በታሪክ ለመጀመሪያ ጊዜ ለመጽሐፍ ህትመት ከመላው ህዝባችን ከ75 ሚሊዮን ብር በላይ መሰብሰብ ተችሏል። ይሄ ብቻ ሳይሆን ሌሎችንም በርካታ የሆኑ የትምህርት መሰረተ ልማቶችን ለማሟላት የሚያስችል የትምህርት ግብዓቶችን እየተሰበሰበ ይገኛል። ከዚህ ቀደም በትምህርት ተደራሽነት ላይ የተሰጠውን ትኩረት በጥራቱ ላይም በመድገም ከቅድመ አንደኛ ጀምሮ ለማሳካት ጥረት ይደረጋል ተብሏል። በዚህ አዲሱ ስርዓተ ትምህርት ከዚህ በፊት የነበሩ ህጸጾችን በማረም ከ1.5 ሚሊዮን በላይ መጽሐፍ ታትሞ በሁሉም የክልሉ አካባቢዎች እንደሚሰራጭ ተገልጿል። መጽሐፍት ለተማሪዎች መጽሐፍትና ትምህርት እጅግ ትልቅ ቁርኝት አለው። ሁላችንም ያለፍንበት ህይወት ስለሆነ ተማሪዎች ተማሪ መምሰላቸው መሆናቸውን እንኳን የሚያሳየው መንገድ ላይ ስታገኟቸው መጽሐፍ ደብተር ይዘው ሲገኙ ነው። መጽሐፍት ወደ ቤታቸው ይዘው የቤት ስራ ይሰሩበታል፣ ያጠኑበታል። መምህራንም ከመጽሐፍ ይዘጋጃሉ ለፈተናቸው፣ ለቤት ስራቸው። እንዲሁም ደግሞ ደረጃውን የጠበቀ በመላው ሀገሪቱ ደረጃውን የጠበቀ ስታንዳርዱን የጠበቀ ትምህርት እንስ ከተባለ የመጽሐፍት አቅርቦት ለጥያቄ የሚቀርብ አይደለም። ባለፉት ጊዜያት በአስከፊ ውጤት ስብራት የገጠመውን የትምህርት ስራ በተሻለ የትምህርት ግብዓትና ደረጃውን በጠበቀ መማሪያ ክፍል ለመጪው ትውልድ ብሩህ ተስፋ መሰረት መጣል እንደሚገባም ታምኖበት ወደ ስራ ተገብቷል። የታተመው መጽሐፍ በተማሪዎች እጅ ገብቶ ተማሪዎች መጽሐፉን ተጠቅመው ውጤት እንዲያመጡ ትምህርት ቤቶቻችን ምን ይመስላሉ? መቀመጫዎች ምን ይመስላሉ? የትምህርት ሌሎች ግብዓቶች እንዴት የቀረቡ ናቸው? ትምህርት ቤቶች እኛ ከምንኖርባቸው መኖሪያ ቤቶች የተሻሉ መሆን አለባቸው እንጂ የደከሙ መሆን የለባቸው። ምክንያቱም የልጆችን አይምሮ የዳበረና አገር መምራት የሚችል የነገው ትውልድ ጤናማ ዜጋ እንዲሆን የሚቀረጹበት ተቋም ስለሆነ ትምህርት ቤት የማይሞት የሰው ልጆች ማደጊያ ስፍራ ተብሎ የሚጠሩት የተሻለ ተመራጭ ትምህርት ቤት ሲሄድ በጉጉት ትምህርት ቤት ሲሄድ በምኞት በፍላጎት ተማሪዎች እንዲመጡ ለማድረግ ይህንን ክረምት ትምህርት ቤቶቻችን ምን ይመስላል የሚለውን ጎራ ብለን ሁላችንን ማየት መመልከት ይጠበቅብናል።